ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ ተመልካቾቻችን እንደምሰነበታችሁ። ይህ የህይወት ገጾች ፕሮግራማችን ነው። በፕሮግራማችን የስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮች ይዳሰሱበታል። በዛሬ ቆይታችን ደግሞ ድህረ አደጋ የአእምሮ መታወክ ወይም ድህረ አደጋ ጭንቀት የሚባለውን ህመም አንስተን ውይይት እናደርጋለን። በዚህ ርዕሰ ጉዳይ ዙሪያ እንግዳ ጋብዘናል። እንግዳችን ዶክተር እስጢፋኖስ እንዳለማው ይባላሉ። በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የአእምሮ ሕክምና ስፔሻሊስት ናቸው። የፕሮግራሙ አዘጋጅና አቅራቢ እኔ ሻምባ ወርቄ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትሆኑ በአክብሮት እንጋብዛለን። ዶክተር እንግዲህ ዛሬ በህይወት ገጾች ፕሮግራማችን ቀደም ብለን እንዳስተዋወቅ ነው ስለ ድህረ አደጋ የአእምሮ መታወክ በተመለከተ ውይይት ለማድረግ በዚህ በህይወት ገጾች ፕሮግራማችን ስለተገኙ እጅግ አድርገን እናመሰግናለን። እኔም እንግዲህ እንግዳችሁ አድርጋችሁ ስላቀረባችሁኝ በጣም አመሰግናለሁ። እንግዲህ ቀደም ብዬ በፕሮግራማችን መግቢያ ላይ ስለ ድህረ አደጋ ጭንቀት እና ህክምናውን በተመለከተ ነው ውይይት የምናደርገው እና ፕሮግራማችን ለማስኬድ አንተ እያልኩ ምጠራለሁ። ዛሬ እንግዲህ ውይይት እንድናደርግ የወደድ ነው ስለ ድህረ አደጋ ጭንቀት ወይም ደግሞ አንዳንድ ጊዜ ትራውማ የሚባለው ድህረ አደጋ የአእምሮ መታወክ ተብሎ ይጠራልና ስለዚህ ጉዳይ ነው የምናነሳው። እስኪ ከመሰረቱ እንነሳና ራሱ ትራውማ የሚባለው ወይም ድህረ አደጋ የአእምሮ መታወክ የሚባለው ምንድን ነው የሚለውን እስኪ እንየው ዶክተር። እንግዲህ አንተም እንዳነሳኸው ትራውማ የሚለው ጽንሰ ሀሳብ ብዙ የማህበረሰብ ክፍል ዘንድ ከፊዚካል ትራውማ ወይም ደግሞ አካል ላይ ከሚደርስ አደጋ ጋር አያይዞ የማየት ነገር አለ። እንግዲህ በስነ ልቦና ትራውማ ስንል በጣም ሰፊ ጽንሰ ሀሳብ ነው። እንደወረደን ትርጉሙ ካለን ሊያሳስተን ይችላል። በስነ ልቦናው እንግዲህ ትራውማ ስንል ብዙ ነገሮችን ያቀፈ ነው ማለት ነው። ስነ ልቦናዊ፣ ጾታዊ፣ አካላዊ እና መሰል ጥቃቶች ወይም ደግሞ አደጋዎች በትራውማ ስር ሊጠቃለሉ ይችላሉ ማለት ነው። እንግዲህ ትራውማ ስንል ወደ አማርኛ ብዙ ጊዜ ስንመልሰው የአእምሮ ስለት ብለውም ያነሱ አሉ። አንዳንዶቹ ደግሞ እንደ ሰቀቀን ብለውም ያነሱት አሉ። ጠቅለል አድርገን ስናየው ግን ተርጉመን ስናየው ማለት ነው፣ አንድ መጽሐፍ ላይ ያገኘሁት ትርጓሜ የተሻለ ስሜት ሰጥቶኛል። ቫንደር ኮልክ የተባለ አንድ የአእምሮ ሕክምና ባለሙያ ዘ ቦዲ ኪፕስ ዘ ስኮር በሚለው መጽሐፉ በዋነኝነት ይሄ ትራውማ ላይ ያጠነጠነ መጽሐፍ ነው። ሰውየውም ትራውማ ላይ በጣም ሰፊ ልምድ ያለው ሰው ነው። ይህ ሰው ትራውማ የሚለውን በእንግሊዝኛው አንቢረብል ኤንድ ኢንቶለረብል አታክ ፐርፒትሬትድ ቱዋርድስ ሰልፍ ብሎ ሰልፍን ደግሞ ቦዲ ማይንድ ኤንድ ብሬን የሚለውን አጠቃሎ ለመግለጽ ሞክሮታል። ይህን ወደ አማርኛ እንመልሰው ስንል በማንነት ላይ የደረሰ ከአቅም በላይ የሆነ እና ለመቋቋም የሚያስቸግር አደጋ ወይንም ደግሞ ጥቃት ብለን መመለስ እንችላለን ማለት ነው። ሌሎች ትርጓሚዎችም ሲሰጡት እናስተውላለን። ለምሳሌ ፍርሃት ውስጥ የሚከት አቅም አልባ የሚያደርግ ነገሮችን የመቋቋም አቅምን የሚፈታተን ጥቃት ወይንም ደግሞ አደጋ በአእምሮ ሕክምናው ትራውማ ብለን ልንገልጸው እንችላለን ማለት ነው። እንደዚህ አድርገን መረዳት እንችላለን። ሻምባው፣ መልካም። እንግዲህ ድህረ አደጋ የአእምሮ መታወክ አንተም እንዳነሳው ትራውማ የሚባለው እንግዲህ ከአካል ባለፈ የአእምሮ ቁስል እንደሚፈጥር አእምሯችን ላይ የተለያየ አደጋ ሲያጋጥሙ ቁስለት ወይም ደግሞ መታወክ የአእምሮ መታወክ እንደሚኖር ነው ያነሳልንና እስኪ ደግሞ ሰፋ አድርገን እንመልከተው። አንዳንድ ጊዜ የአእምሮ መታወክ ትራውማ የሚባለው በግለሰብ ደረጃም ሊፈጠር ይችላል። እንደ ግለሰብ ነው ይኖራል እና የአእምሮ መታወኩ ከዛም ባለፈ ደግሞ የተለያዩ ቀውሶች ሲያጋጥሙ ደግሞ የወል ትራውማ የሚባልም ይኖራል። የወል የአእምሮ መታወክ እንደ ጋራ እንደ ቡድን የአእምሮ መታወክ ሊኖር ይችላል። ከዛም በተያያዘ ሁኔታ ደግሞ ትውልድ ተሻጋሪ የአእምሮ ትራውማ የሚባልም አለ እና እስኪ እነዚህ ነገሮች በዝርዝር እንመልከታቸው። በግለሰብ ደረጃ የአእምሮ መታወክ ምንድን ነው? ከዛም ባለፈ ደግሞ እንዳው እንዳለንበት ሁኔታ ደግሞ የተለያዩ ቀውሶ ሲያጋጥሙ ደግሞ የወል ትራውማ ሊኖር ይችላል እና አያይዘን ደግሞ ትውልድ ተሻጋሪውንም እስኪ እያየን ውይይት እናድርግ በእነዚህ ጉዳዮች ላይ። እንግዲህ አንተም እንዳነሳኸው ይህ ሰቀቀን ወይም ደግሞ ትራውማ በግለሰብ ደረጃ ሊከሰት ይችላል፣ በማህበረሰብ ደረጃ ሊከሰት ይችላል፣ እንደ ሀገርም እንደ ዓለምም ሊከሰት ይችላል እና በጣም በሰፊው ደረጃ ሊከሰት የሚችል እናም ያው ኤክስፒሪየንስ እያደረግ ነው ያለ ነው። እንግዲህ በዓለማችን ላይ ብዙ አይነት አደጋዎች ስላሉ ከአደጋም እንግዲህ ርቆ መኖር ስለማይቻል እንደ ማህበረሰብም እንደ ግለሰብም በትራውማ ውስጥ ማለፋችን ማይቀር ነው እና ይሄ በማህበረሰብ ደረጃ የሚደርሰው ትራውማ
ኮሚኒቲ ትራውማ እና ኮሌክቲቭ ትራውማ ብለን ልንገልጸው እንችላለን። ይህ ኮሚኒቲ ትራውማ እና ኮሌክቲቭ ትራውማ በተወሰነ መልኩም ያለያያቸው ነገር ይኖራል። ለምሳሌ ኮሚኒቲ ትራውማ ወይም ደግሞ በአማርኛው ማህበረሰባዊ ሰቀቀን ብለን ብንፈታው ይሄ አብረው የሚኖሩ በአንድ አካባቢ አብረው የሚኖሩ ማንነትን ሊጋሩም ላይጋሩም ይችላሉ፣ አብረው በሚኖሩ ሰዎች ዘንድ የሚደርስ እና ባህልና ትውፊትን የሚፈታተን የተለያየ አይነት ተጽዕኖ ወይም ደግሞ አደጋ፣ ማህበረሰባዊ አደጋ ወይም ደግሞ ሰቀቀን ልንለው እንችላለን ማለት ነው። ሌላኛው ጽንሰ ሀሳብ ኮሌክቲቭ ትራውማ የሚባለው ነው። ይህ ኮሌክቲቭ ትራውማ ማለት ይሄ ኮሌክቲቭ የሆነ ወይም ደግሞ የጋራ ማንነት ያላቸው ማህበረሰቦች ሊያጋጥማቸው የሚችል ትራውማ ነው ማለት ነው። ወደ አማርኛ ብንመልሰው የወል ሰቀቀን ብለን ልንፈታው እንችላለን። እነዚህ የኮሌክቲቭ ኮሚኒቲዎች አብረው ሊኖሩም ላይኖሩም ይችላሉ፣ ግን የሆነ ማንነት ያጋምዳቸዋል ወይም ደግሞ ያስተሳስራቸዋል። ሰው በእነሱ ሰዎች ዘንድ የሚደርስ የተለያየ አይነት አደጋ፣ ጥቃት ወይም ደግሞ ጫና ኮሌክቲቭ ትራውማ ወይም ደግሞ የወል ሰቀቀን እንለዋለን። ይሄኛው ኮሌክቲቭ ትራውማ በባህሪው ከትውልድ ወደ ትውልድ ሊሸጋገር ይችላል ማለት ሊወራረስ ይችላል። ለምሳሌ በአንድ የኢትኒክ ግሩፕ ወይም ደግሞ የማህበረሰብ ምንድን ነው ጎሳ ላይ የሚደርስ አደጋ በዛ ትውልድ ዘንድ በቅብብሎች ለቀጣዩ ትውልድም ሊሸጋገር ይችላል። ይህንን ነው እንግዲህ ኢንተርጄኔሬሽናል ትራውማ ብለን የምናነሳው ማለት ነው። ይህን በተመለከተ የተለያዩ አይነት ነገሮች ይነሳሉ። በተለይም ይሄ የወል ሰቀቀን ትውልድ ተሻጋሪነቱን በማስመልከት የተለያዩ ሀገሮች ላይ የሚታይ ተጽዕኖን አድርሷል ማለት እንችላለን። ለምሳሌ በአዶልፍ ሂትለር ጊዜ የደረሰው በጂው ኮሚኒቲዎች ላይ ወይም ደግሞ በአይሁድ ኮሚኒቲዎች ላይ የደረሰው አደጋ ያኔ ብቻ ያበቃ ነገር አይደለም። በጊዜ ቅብብሎች እስካሁን ድረስ በአይሁድ ማህበረሰቦች ዘንድ የማንነት ወይም ደግሞ ኤግዚስቴንሽል የሆነ ፍርሃቻን ኤግዚስቴንሻል ትሬት ያመጣ እስካሁን ድረስ ዘልቋል ማለት ነው። እንደዚህ አይነት ነገሮች በተለያዩ አይነት የዓለማችን ሀገሮች ላይ የተለመዱ ጽንሰ ሀሳቦች ይሆናሉ ማለት ነው። ይሄም የሆኑ ለምንድን ነው? ኮሌክቲቭ ሚሞሪ የሚባል ነገር አለ። ኮሌክቲቭ ሚሞሪ ማለት ልክ እንግዲህ በንግርት ከአንድ ማህበረሰብ ያኔ ትራውማውን ኤክስፒሪየንስ ካደረገ ወይም ደግሞ በትራውማ ውስጥ ያለፈው ማህበረሰብ ለቀጣዩ ትውልድ የተለያየ አይነት ትርክቶችን ማስተላለፉ አይቀርም እና ይሄ ትርክት ልክ ከአንድ ጄኔሬሽን ወደ አንድ ጄኔሬሽን ሲሸጋገር ያው ዲስቶርትድ መሆኑ ወይም ደግሞ በተወሰነ መልኩ መቀየሩ አይቀርም። ልክ ይሄ ተቀይሮ የሚደርሰው ትርክት ወይም ደግሞ ናሬቲቭ ማህበረሰቡ ላይ የበለጠ አይነት ጭንቀትን የበለጠ አይነት ፍራቻን እያደረሰ ይሄዳል ማለት ነው። ብዙ ጊዜ ትርክቶችን አስተውለ ከሆነ ኔጌቲቭ ነገሮች ይበዛባቸዋል። ያልተደረገም ነገር ተደረገ ተብሎ ሊወራ ይችላል። ይሄ ብዙዎቻችን እንግዲህ የምንገነዘበው ነገር ነው። ሰው እንትና የሚባል ማህበረሰብ የእኛም ማህበረሰብ አጥቅቷል፣ እንደዚህ አድርጓል ተብሎ በንግርት የሚተላለፍ ነገር አለና ሰው በጊዜ ሂደት ያ ማህበረሰብ ለዛኛው ለአጥቂ ወይም ደግሞ ፐርፔትሬተር ለምንለው ማህበረሰብ የተለየ አይነት ጥላቻ እየኖረው አላስፈላጊ አታካራ ውስጥ እየገባ አብሮ ለመኖርም እየተቸገረ ሊሄድ ይችላል ማለት ነው። ለእነዚህ አይነት ነገሮች ምናልባት መፍትሄ ተደርጎ የሚቀርበው ታሪክን ግልጽ አድርጎ በትክክለኛው መልኩ መሰነድ አንደኛው ኢንተርቬንሽን ሊሆን ይችላል ማለት ነው። ከዛ በተጨማሪ ደግሞ ይቅር መባባል ወይም ደግሞ ይሄ ምንድን ነው ያለፈውን ነገር ትቶ ወደ ቀጣዩ የህይወት ምዕራፍ ለመሸጋገር ይቅርታ መደራረግ አስፈላጊ ነው ማለት ነው። የወል ትራውማው የቡድን የአእምሮ መታወኩ ማህበረሰብን እንደ ጋራ ሲጎዳ የወል ትራውማ ወይም የወል የአእምሮ ቁስለት እንደሚፈጠር ከዛም ባለፈ ደግሞ ያን ደግሞ በአግባቡ ካልተስተናገደ ከትውልድ ትውልድ እንደሚሻገርም ጭምር ነው እያነሳህልን እና ጥሩ ሀሳቦች ነው ዶክተር እያነሳህልን ያለው። ውድ ተመልካቾቻችን ዛሬ በህይወት ገጾች ፕሮግራማችን ስለ ድህረ አደጋ የአእምሮ መታወክ ወይም ደግሞ ድህረ አደጋ ጭንቀት ስለሚባለው የአእምሮ ህመም ነው አንስተን እየተወያየን የምንገኘው። እንግዲህ ይህ ድህረ አደጋ የአእምሮ መታወክ በግለሰብ ደረጃ እንዴት እንደሚገለጥ፣ በማህበረሰብ ደረጃ ደግሞ የአእምሮ መታወክ ሲኖር መንስኤዎቹ ምን እንደሆኑ፣ ከትውልድ ትውልድ ተሻጋሪ የአእምሮ ትራውማ ትውልድ ተሻጋሪ የሚባለው ኢንተርጀኔሬሽናል ትራውማ የሚባለው ምን እንደሆነ ከዶክተር እስጢፋኖስ እንዳላማው ጋር ነው ቆይታ እያደረግን የምንገኘው። ዶክተር እስጢፋኖስ እንዳላማው በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የአእምሮ ህክምና ስፔሻሊስት ናቸው። እንዲሁም በማህበራዊ ሚዲያዎች ደግሞ የአእምሮ ጤናን በተመለከተ ሰፊ ትምህርትን እየሰጡም የሚገኙ ናቸው። ከእኛ ጋር ደግሞ ዛሬ በህይወት ገጾች ፕሮግራም
ሰፊ ትምህርት እየሰጡን ይገኛሉ። እናንተም ከኛ ጋር ስናችሁ እጅግ አድርገን ነው የምናመሰግነው። ከአፍታ ቆይታ በኋላ ደግሞ ተመልሰን እንገናኛለን። የህይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ ቴሌቪዥን ፕሮግራም በስነ ልቦና አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የህይወት ገጾች ለአገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የህይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የህይወት ገጾች ተመልሰን ተገናኝተናል። ፕሮግራማችን የህይወት ገጾች ፕሮግራም ነው። ዛሬ በህይወት ገጾች ፕሮግራማችን ስለ ትራውማ ሰፋ ያለ ውይይት እናደርጋለን። ትራውማ የአእምሮ ቁስለት ነው፣ ወይም ድህረ አደጋ የአእምሮ መታወክ ይባላል። ስለዚህ ህክምናውን መሰረት አድርገን ውይይት እናደርጋለን። ዛሬ ከዶክተር እስጢፋኖስ እንዳላማው ጋር የአእምሮ ሐኪም ከሆኑት ጋር ውይይት እያደረግን ነው። አሁንም ከኛ ጋር ሁኑ ዶክተር። ተመልሰናል። ቀደም ብለህ ሰፊ ሀሳብ እያነሳልን ነበረ፣ ምልክቶችን ለማወቅ ምክንያቱም ህመም ነው። ይሄ ድህረ አደጋ የአእምሮ መታወክ ስንል ህመም ስለሆነ ለህመሞች ደግሞ ምልክት ማየት ያስፈልገናል። ስለዚህ አንድ ሰው ድህረ አደጋ የአእምሮ መታወክ አለበት ለማለት ምልክቶቹ ምን ይሆናሉ? በምን መንገድ ነው ምልክቶቹ ሊታዩ ሊገለጹ የሚችሉት? አያይዘን ደግሞ ማህበረሰብስ የአእምሮ መታወክ ውስጥ ነው ለማለት ምን አይነት ምልክቶች እናስተውላለን የሚሉትን ሀሳቦች እስኪ እንመልከታቸው ከምልክቱ ጋር አያይዘን። መልካም። እንግዲህ ምልክቱ እንደ ግለሰብ እና እንደ ማህበረሰብ ለይቶ ማቅረብ ሊያስፈልግ ይችላል። እንደ ማህበረሰብ በዋነኝነት በትራውማ ውስጥ ያለፈ ማህበረሰብ ምን አይነት ባህሪዎችን ሊያሳይ ይችላል ከተባለ በዋናነት ሊታይ የሚችለው ይሄ ሶሻል ኮንስትራክቱ ወይም ደግሞ ይሄ የሞራል እሴቶቹ መናድ ይጀምራል። ልክ በትራውማ ውስጥ ስናልፍ የገመደን ነገር ይኖራል አይደለ? አንድ ማህበረሰብ ሆኖ እንዲዘልቅ የሚያደርገው እሴቶች ናቸው። ይሄ የተጻፉም ሆነ ያልተጻፉ ግጋት ይኖራሉ፣ የሞራል እሴቶች ይኖራሉ። እና እነዚህ የሞራል እሴቶች መሸርሸር ስለሚጀምሩ ምንድነው ይሄ አንስቴብል መሆን ይጀምራል። ማህበረሰቡ በፊት ተረጋግቶ በህግና በስርዓት ይገዛ የነበረ ማህበረሰብ ከትራውማ በኋላ ግን ልክ ይሄ ዲስኦርጋናይዝድ መሆን፣ በጣም ያለመረጋጋት አይነት ስሜት፣ አብሮ ለመኖር የመቸገር አይነት ስሜት፣ በከፍተኛ ብጥብጥና ወከባ ውስጥ የሚያልፍ አይነት ማህበረሰብ መሆን ይጀምራል ማለት ነው። ብዙ ጊዜ ትራውማ ውስጥ ያለፈ ኮሚኒቲ በተለይ እነዚህ አቅም የሌላቸው ሰዎች በጣም ቨልነረብል ተጠቂ ይሆናሉ ማለት ነው። ብዙ ጊዜ የመደፈር አደጋ ሊደርስባቸው ይችላል። ህፃናት ፕሮቴክትድ አይሆኑም። አቅም የሌላቸው ሰዎች ፕሮቴክትድ አይሆኑም። ከፍተኛ የሆኑ የህግ መተላለፎች፣ ወንጀሎች ይስፋፋሉ ማለት ነው። ይሄም የሆነው የሞራል እሴቶች ስለተናዱ ነው ማለት ነው። ብዙ ኤግዛምፕሎችን ማንሳት ይቻላል። በእነዚህ አይነት አንስቴብል ወይም ደግሞ ያልተረጋጋ ሂደት ውስጥ ያለፉ ኮሚኒቲዎች በምን አይነት አለመረጋጋት ውስጥ እንዳለፉ ብዙ ምሳሌዎችን መጥቀስ ይቻላል ማለት ነው። ሰው በዋነኝነት ችግሩ ግን የሚመነጨው ማህበራዊ እሴቶች መናድ ስለሚጀምሩ ነው። በትራውማ ውስጥ ያለፉ ኮሚኒቲ የሚያልፍባቸውን ሂደቶች ለመመልከት እንሞክር። የመጀመሪያው ይሄ በወል ክስተቶችን የመሸሽ ነገር ሊኖር ይችላል። ይሄ ኃላፊነት ያለመውሰድ ነገር፣ ነገሮችን ዝም ብሎ በደፈናው የመሸሽ ነገር ሊያሳይ ይችላል ማለት ነው ማህበረሰቡ። ሌላኛው ተስፋ የቆረጠ ማህበረሰብ ይሆናል ማለት ነው። ማህበረሰቡ በጠቅላላ በቃ ከአሁን በኋላ ምንም ማድረግ አልችልም፣ ነገሮችን መፍታት አልችልም በሚል አይነት እሳቤ ውስጥ ያልፍና ተስፋ ወደ መቁረጥና ልክ ይሄ አዚም እንዳለበት መሆን ይጀምራል ማለት ነው ማህበረሰቡ በጠቅላላ። ሌላኛው ማህበረሰባዊ ግራ መጋባት ውስጥ ይገባል። ሌላኛው ደግሞ ተጠቂን መውቀስም ሊታይ ይችላል። በነገራችን ላይ ይሄን በስፋት ማየት እንችላለን። ለምሳሌ ልክ ሁሉም ሰው በትራውማ ውስጥ ካለፈ ይሄ አጥቂውን ፕሮቴክት እንደማድረግ ተጠቂውን ደግሞ ልክ በተጠቂው ጥፋት ምክንያት ነገሮች እንደተከሰቱ ሁሉ ተጠቂን የመውቀስ ነገር ሊታይ ይችላል። ይህ ተጠቂን የመውቀስ ነገር ደግሞ የሚፈጥረው የተለያየ አይነት ችግር ሊኖር ይችላል። ተጠቂውን ወይም ደግሞ ቪክቲሙን ለተለያዩ አይነት
ችግሮች ማለትም ለአይምሮ ህመም ሊሆን ይችላል፣ ማህበረሰባዊ ቀውስ፣ ለሳይኮሎጂካል ፕሮብሌሞች ሊያጋልጠው ይችላል ማለት ነው። በማህበረሰብ ውስጥ ይሄ ክፍልፋዮች ሊፈጠሩ ይችላል። መከፋፈል፣ በፊት በአንድነት የሚኖር ማህበረሰብ መከፋፈል ይጀምራል ማለት ነው። ሌላ ደግሞ ልክ በግለሰብ ደረጃ እንደሚታየው ሁሉ ይሄ የተቆራረጡ ትውስታዎች የፍራግመንትድ ሚሞሪስ በማህበረሰብ ዘንድም ሊከሰቱ ይችላሉ። ጥርት ያለ ሚሞሪ ላይኖር ይችላል እና ይሄ በተለይ ይሄ ኢንተርጄኔሬሽናል ትራውማ ለምንለው ተጋላጭ ሊያደርጋቸው ይችላል ማለት ነው። የተለያዩ አይነት አንድ ያልሆኑ ትርክቶች ሊፈጠሩ ይችላሉ ማለት ነው። ይሄ የበለጠ ማህበረሰቡ እንዲበተን የራሱን የሆነ አስተዋጽኦ ሊፈጥር ይችላል ማለት ነው። ሌላ በጣም ይሄ ሃርሞኒ የነበረው ማህበረሰብ ከሆነ ጽናትና ይሄ አልበገር ባይነቱን ማጣት ይጀምራል ማህበረሰቡ፣ መፈረካከስ ይጀምራል ማለት ነው። ሌላው ትልቁ ችግር ደግሞ ምንድነው? አጥቂዎቹን የመከላከል አይነት ልክ አጥቂዎች ጥፋታቸውን ለማየት ራሱ ሊጋረደን ይችላል በጊዜ ሂደት። በተለይም በተደጋጋሚ ትራውማ ውስጥ ያለፈ ማህበረሰብ አጥቂዎቹን የመንከባከብ አይነት ባህሪም ሊያሳይ ይችላል እና ይሄም ምንድነው ጥርት ያለ ሚሞሪ ስለማይኖረው ይሄ ለተዛቡ አይነት ትርክቶች ስለሚዳረግ ነው ማለት ነው። እነዚህ የተወሰኑ ማህበረሰባዊ ምልክቶች ናቸው ብለን መጥቀስ እንችላለን ማለት ነው። እንደ ግለሰብ ደረጃ ደግሞ የተለያዩ አይነት ምልክቶች ይኖራሉ። እንግዲህ ትራውማ ኤንድ ስትረስ ሪሌትድ ዲስኦርደር ብሎ ዲያግኖስቲክ ኤንድ ስታቲስቲካል ማንዋል ማለትም ይሄ የአይምሮ ህመሞችን ለመመዘን አሉ ወይስ የሉም ብለን ለመመዘን የምንጠቀምበት ማንዋል ያስቀምጣቸው የትራውማ ኤንድ ስትረስ ሪሌትድ ዲስኦርደር ብሎ ያስቀምጣቸው የተለያዩ አይነት ህመሞች አሉ። የተወሰኑትን ለመጥቀስ እንግዲህ ወደ አማርኛ ለመመለስ ሊያስቸግር ይችላል። አንዳንዶቹን ለመጥቀስ ሪአክቲቭ አታችመንት ዲስኦርደር፣ ዲሰኒቪቴድ ሶሻል ኢንጌጅመንት ዲስኦርደር፣ ፖስት ትራውማቲክ ዲስኦርደር ይሄ በተለይም ድህረ ሰቀቀን የአይምሮ ጭንቀት የሚባለው ማለት ነው በስፋት አኪዩት ስትረስ ዲስኦርደር፣ አጀስትመንት ዲስኦርደር እየተባሉ የሚጠቀሱ ህመሞች አሉና እያንዳንዳቸው የራሳቸው የሆነ የምልክት ዝርዝር አላቸው። እንደው አንደኛውን ለመመልከት ያክል ይሄ ፒቲኤስዲ ወይንም ደግሞ ድህረ ሰቀቀን የአይምሮ ጭንቀት የምንለውን ለመመልከት ያክል የሚያሳያቸው የተለያዩ አይነት ምልክቶች አሉ። የመጀመሪያው ይሄ አንድ ሰው ፒቲኤስዲ አለበት ለማለት በቀጥታም ሆነ በተዘዋዋሪ ትራውማ ለምንለው ነገር መጋለጥ መቻል አለበት። ለምሳሌ አንድ ሰው በቀጥታ ለተለያዩ አይነት አደጋዎች ተጋልጦ ሊሆን ይችላል። ወይ የመደፈር አደጋ ደርሶበት ሊሆን ይችላል፣ ወይ የመኪና አደጋ ሊሆን ይችላል፣ ወይም ደግሞ በጦርነት ቀጠና ውስጥ ያያቸው የተለያዩ አይነት አደጋዎች ሊኖሩ ይችላሉ። በራሱ ላይ የደረሰ አደጋ ሊኖር ይገባል። ለአንድ ክራይቴሪያ ወይንም ደግሞ ዊትነስ ማድረግ ወይም ደግሞ መመልከት መቻል አለበት። ሌላኛው እንደ ትራውማ ኤክስፖዠር የምናየው ይሄ በቅርብ ሰዎች ላይ አደጋ ደርሶ ያንን ነገር ተረድቶ ሊሆን ይችላል፣ ተነግሮት ሊሆን ይችላል እና ይሄም እንደ ትራውማቲክ ኤክስፒሪየንስ ሊቆጠር ይችላል ማለት ነው። ሌላኛው ደግሞ በስራቸው ምክንያት ለተለያዩ አይነት ይሄ ዲቴል ለሆኑ የትራውማ ሂደቶች ተጋላጭ የሆኑ ሰዎች አሉ። ለምሳሌ የፎረንሲክ ባለሙያዎች በተለያየ ጊዜ የተለያዩ ሰዎች ሞተው ወደ ሕክምና ቦታ ሲመጡ በምርመራ ሂደት ውስጥ ለተለያዩ አይነት ሰዎች ኤክስፖዝ ሊሆኑ ይችላሉ፣ ሊጋለጡ ይችላሉ ማለት ነው። ሰው እነዚህን ነገሮች በእነዚህ ነገሮች ውስጥ ማለፍ አለበት። የሆነ ሰው ትራውማ አለበት የለበትም ለማለት እዚህ ጋር እንደምንረዳው አንድ ሰው በቴሌቪዥን ወይም በሬዲዮ ስለሆነ ትራውማ መስማቱ እንደ ትራውማቲክ ኤክስፖዠር አይቆጠርም ማለት ነው። ይህን ልብ ልንለው ይገባል። ሰው እነዚህ ነገሮች ካጋጠሙት በኋላ አንድ ሰው ምን ምን ምልክቶችን ያሳያል የሚለውን ስንመለከት የመጀመሪያው ይሄ ሪኤክስፒሪየንሲንግ ምልክት ምንለው ልክ ይሄ አደጋው ድጋሚ የተከሰተ ያክል መሰማት ማለት ነው። ሪኤክስፒሪየንሲንግ ማለት ለምሳሌ ይሄ ድጋሚ የተከሰተ ያክል እንዲሰማን የሚያደርጉ ምልክቶች የመጀመሪያው ይሄ የትራውማቲክ ሚሞሪ ወይም ደግሞ አደጋውን የሚያስታውቅ የአደጋው ትውስታ ድቅን እያለ ሊያስቸግራቸው ይችላል። የተለያዩ አይነት ህልምና ቅዠቶች እየመጡ ሊያስቸግሯቸው ይችላሉ። ፍላሽባኮች ይሄ ድቅን ማለት ማለት ልክ እውነቱ አሁን የተከሰተ ያክል ድቅን እያለ ሊረብሻቸው ይችላል። ሌላኛው ደግሞ ልክ የትራውማውን የሚያስታውሱ ነገሮችን ሲጋፈጡ የመረበሽ ስሜት ኤክስፖዠር ዲስትረስ ይባላል። ሌላኛው ልክ አደጋው የሚያስታውሱ ነገሮች ሲያጋጥማቸው የተለያዩ አይነት የጭንቀት አካላዊ ምልክቶችን ማሳየት ይጀምራሉ ማለት ነው። ከነዚህ ውስጥ ቢያንስ አንዱ መታየት አለበት። ሌላኛው ትልቅ ምልክት ይሄ
አቮይዳንስ ዝምታ የሚባለው ነው። ይሄ ሽሽት ማለት ነው። ልክ ትራውማውን ወይም ደግሞ ሰቀቀኑን የሚያስታውሱ ነገሮችን መሸሽ ይጀምራሉ። ምክንያቱም መቋቋም ስለማይችሉ ማለት ነው። የሚሸሿቸው ነገሮች ምናልባት ውስጣዊ አስታዋሾች ሊሆኑ ይችላሉ፣ ወይንም ደግሞ ውጫዊ አስታዋሾች ሊሆኑ ይችላሉ። ውስጣዊ አስታዋሾች ምንድን ናቸው ካለን፣ ሀሳቦች ሊሆኑ ይችላሉ፣ ስሜቶች ሊሆኑ ይችላሉ፣ ፊዚካል ሪያክሽኖች ከውስጥ የሚመጡ እነዚህ አይነት ስሜቶችን በተቻለ መጠን ነምብ ለማድረግ ለመሸሽ ይሞክራሉ። ውጫዊ አስታዋሾች የምንላቸው ለምሳሌ ሰዎች ሊሆኑ ይችላሉ፣ አካባቢ ሊሆን ይችላል። ያንን ትራውማ የሚያስታውስ ማንኛውም ሰው ወይም ደግሞ ማንኛውም አካባቢ መሸሽ ይጀምራሉ ማለት ነው። ለምሳሌ የቅርብ ሰዎቻቸው አደጋ የደረሰባቸው ቦታ ላይ ላለመሄድ ይሞክራሉ። በተቻለ መጠን እሱን ቦታ ይሸሹታል ማለት ነው። ወይም ደግሞ ያንን አደጋ ያደረሰ ሰው ካለ እሱን ለመሸሽ ይሞክራሉ፣ ምክንያቱም ትራውማውን ስለሚያስታውሳቸው ማለት ነው። ሌላኛው ይሄ ኔጌቲቭ ስምተም የሚባሉ ናቸው። እንደው ዝም ብለን ዘርዘር አድርገን አንዱ የተወሰኑትን ለማየት ያክል ለምሳሌ እውነቱን ለማስታወስ ሊቸገሩ ይችላሉ፣ ሊረሱት ይችላሉ ሙሉ በሙሉ። ፍላጎት የማጣት ስሜት፣ በፊት የሚያስደስታቸው ነገሮች ላይ ፍላጎት ማጣት ይጀምራሉ። ራሳቸውን ማግለል ይጀምራሉ። ስሜት አልባ የመሆን ነገር ሊታይ ይችላል። ስለ ራሳቸው ደግሞ በጣም የተዛባና አሉታዊ ነገሮች ያየሉባቸው አይነት ስሜቶችን ወይም ደግሞ አመለካከቶችን ሊያራምዱ ይችላሉ። ራሳቸውን ወይም ደግሞ ሌሎች ሰዎችን መውቀስ ሊሆኑ ይችላሉ። በተለይም ራሳቸውን ለመውቀስ ተጋላጭ ሊሆኑ ይችላሉ ማለት ነው። እንደዚህ ባላደርግ እያሉ ራሳቸውን ብሌም የማድረግ የመውቀስ ነገር ሊያሳዩ ይችላሉ። ሌላኛው ደግሞ ይሄ ፐርሲስታንት የሆኑ ወይም ደግሞ ዘላቂነት ያላቸው አሉታዊ ስሜቶች ሊያጋጥማቸው ይችላል። ለምሳሌ ፍርሃት፣ መረበሽ፣ ንዴት፣ ጸጸት እና ደግሞ ሼም፣ በጣም ይሄ ሀፍረት ማለት ነው። እንደዚህ ነገሮች ሊሰማቸው ይችላል። በተለይም ከትራውማ ጋር በተያያዘ ምክንያት ማለት ለምሳሌ አንድ የተደፈረች ሴት ምን አይነት ስሜት ሊሰማት ይችላል? በቃ እኔ የረከስኩ ሰው ነኝ፣ እኔ ማረባ ማልጠቅም ሰው ነኝ፣ ከአሁን በኋላ ሰው መሆን አልችልም የሚል አይነት በጣም አሉታዊ ነገሮች ያመዘኑባቸውን አስተሳሰቦች ማራመድ ልትጀምር ትችላለች ማለት ነው ከትራውማ በኋላ። ሌላኛው ይሄ ፐርሲስታንት የሆነ ወይም ደግሞ በጣም ዘላቂ የሆነ ይሄ አራውዛል ስሜት የምንለው እንደው ዝም ብለን አንዳንድ ምልክቶችን ለማየት ያክል አራውዛል ስሜት ምንድን ነው የሚለውን ለማየት እንቅልፍ ማጣት ሊኖር ይችላል። ከፍተኛ የሆነ የንዴት ስሜት ሊኖር ይችላል። ትኩረት የማጣት ነገር ሊኖር ይችላል። ለመረጋጋት መቸገር፣ መበርገግ፣ ቸልተኛ መሆን፣ አጥፊነት፣ በተለይም በትራውማ ውስጥ ያለፉ ሰዎች በጣም ይሄ ቸልተኝነት ያለባቸው ድርጊቶችን ሊያደርጉ ይችላሉ። ጠጥተው ሊያሽከረክሩ ይችላሉ። ልቅ የሆነ ግብረ ስጋ ግንኙነት ላይ ሊሳተፉ ይችላሉ እና ይሄ ተስፋ ከመቁረጥ ጋርም የተገናኘ ሊሆን ይችላል ማለት ነው እና ይሄ ሬክለስ የሆነ እና ጥፋት ሊያደርስ የሚችሉ ድርጊቶችንም ሊያራምዱ ይችላሉ ማለት ነው። የተወሰኑት ምልክቶች እነዚህ ናቸው። እንደው ጠቅለል ስናደርግ ግን ትራውማ አሁን ካየናቸው ምልክቶች አንጻር እንግዲህ ዳይሌቲኮች ወይም ደግሞ ዘይቤዎች አንድ ትራውማ ራሱን ሊያሳይ የሚችልበት የተለያየ አይነት ዘይቤ አለ። በአንድ አይነት መንገድ ብቻ ማኒፌስት ላያደርግ ላይታይ ይችላል። ይህን ምን እንለዋለን? ይሄ ዳይሌቲክስ ኦፍ ትራውማ እንለዋለን ማለት ነው። ለምሳሌ ገሚሶቹ በብዛት ይሄ የሽሽት አይነት ስሜት ሊኖርባቸው ይችላል። ነገሮችን በወል የመሸሽ ትራውማውን የሚያስታውሱ ነገሮችን መሸሽ ሊኖርባቸው ይችላል። አንዳንዶቹ ደግሞ በተቃራኙ ይሄ ሪፒቲሽን ኮምፐልሽን የምንለዋለን። ሪፒቲሽን ኮምፐልሽን ማለት አንድ አደጋ ያጋጠመው ሰው በተደጋጋሚ እዛ ትራውማ ውስጥ የመዳከር አይነት ማለት ነው። በተደጋጋሚ ወደ አደጋ ቀጠና ራሱን የማጋለጥ ነገር ሊኖረው ይችላል። እዚህ ጋር ቅድም ያነሳኋት መጽሐፍ ላይ አንድ በጣም የሚገርም ስቶሪ ተጠቅሷል። ይሄ ቫንደር ኮልክ ያልኩት ሰውዬ ቦዲ ኬፕስ ዘ ስኮር በሚለው መጽሐፉ ላይ አንድ ታካሚው ነበረች እና የሆነ ጊዜ መደፈር አደጋ ይደርስባታል። ከዛ በኋላ ይሄ ወደ ሴክስ ወርከር ሆነች ማለት ነው። ማለት ለገንዘብ ብላ ከተለያዩ ወንዶች ጋር መውጣት ጀመረች ማለት ነው። ከዛ በጊዜ ሂደት ግን እንደምንም ሪሃብ ገብታ ምናምን አገግማ ትምህርትም ተምራ ከወጣች በኋላ ኑሯን ለመቀጠል ሞከረች። ግን በጊዜ ሂደት ተመልሳ ወደዛኛው ላይፍ ገባች ማለት ነው። ሰው እንዴት ተመልሳ ገባች? ትራውማው እንደ አላንገሸገሻትም ነበር ወይ? ምንድን ነው ወደዛ ስሜት የሳባት ነገር የሚለውን ሲያጠና እንደ አንድ ሪዝን ያቀረበው ምንድን ነው የሲግመንድ ፍሮይድ ያነሳውን ይሄ ሪፒቲቲቭ ኮምፐልሽን ወይም ደግሞ ትራውማ ሪናክትመንት ይባላል። በተደጋጋሚ ለተደጋጋሚ ምንድነው ለአደጋ የተጋለጡ ሰዎች ራሳቸው ንጽህናቸውን ለማስመስከር ሲሉ
ወደ አደጋ ቀጠናው ራሳቸውን የመመለስ ነገር ሊኖራቸው ይችላል። ችግሩ ምንድን ነው? ለተደጋጋሚ አደጋ ከመጋለጥ ውጭ ንጽህናቸውን ለማስመስከር ይሄኛው አካሄድ ምንም አያግዛቸውም እና ትራውማዎች ደግሞ በተደጋገሙ ቁጥር የበለጠ ቁስለቱ እየጨመረ እየጨመረ ነምብ እየሆኑ ቸልተኛ የሆኑ ዲስትራክቲቭ እየሆኑ ሊሄዱ ይችላሉ እና ይህንን ምሳሌ እንደ አንድ ምሳሌ ያነሰዋል። ሌላኛው እንደ አርጊመንት የሚያነሳው ደግሞ ለምንድን ነው ራሳቸውን በተደጋጋሚ ወደ አደጋ ቀጠና የሚወስዱት ለሚለው እንደው ልክ እንደ ሌሎቹ ነገሮች ትራውማስ አዲክቲቭ ነው ወይ የሚለውን አንድ ኮንትሮቨርሻል የሆነ እንደው ትንሽ የሚያከራክር አይነት ሀሳብም ያነሳል። ለዚህ እንደ መከራከሪያ የሚያቀርበው ምንድን ነው? ለምሳሌ ማራቶን የሚሮጥ ሰው ይኖራል። በመጀመሪያ ኤክስፒሪየንሱ ማራቶን በጣም አሰልቺ እና በጣም አድካሚ የሚያዝል ሰውነትን እንደው የሚያደክም አይነት ስፖርት ነው። በጊዜ ሂደት ግን ማራቶን መሮጥ የተሻለ ፕሌዥር፣ የተሻለ ደስታ ይሰጠናል ይላሉ። ስለዚህ መጥፎ የሆነ ኤክስፒሪየንስ በጊዜ ሂደት አይምሯችን ጥሩ እንደሆነ እየተቀበለው ሊሄድ ይችላል እና ትራውማ ውስጥ ያለፉ ሰዎችም በተመሳሳይ መልኩ ትራውማውን እየለመዱት እና ሱስ እየሆነባቸው የሄዱ ይሆን ወይ የሚል አይነት አርጊመንት ያነሳል። ይሄ በጣም አከራካሪ ሀሳብ ነው። ሌላኛው ዘዬ ደግሞ ምንድን ነው? ይሄ ገሚሶቹ ይሄ የመበርገግ ስሜት ወይም ደግሞ ሃይፐር አሮዛል ምልክቶችን ሊያሳዩ ይችላሉ። አንዳንዶቹ ደግሞ ድንዝዜ ማለት ምን ስሜት አልባ የመሆን ነገር ሊያሳዩ ይችላሉ እና በሁለቱ መልኩ ማኒፌስት ሊያደርግ ይችላል፣ ሊታይ ይችላል ማለት ነው። ሌላኛው ዘዬ አንዳንዶቹ ይሄ ኢንትሩሲቭ ሚሞሪ ሊኖራቸው ይችላል። ኢንትሩሲቭ ሚሞሪ ማለት ስለ ትራውማው ድቅን እያሉ እየመጡ የሚረብሹ ትውስታዎች ማለት ነው። አንዳንዶቹ ደግሞ ምንም አይነት ትውስታ ላይኖራቸው ይችላሉ፣ እርስት ሊያደርጉት ይችላሉ። ያው እንግዲህ በስነ ልቦናው ይሄ ሪፕሬሽን እና ዲሶሴሽን የሚባሉ ጽንሰ ሀሳቦች አሉ አይደለም። ስለ ትራውማ ምንም አይነት ትውስታ የለንም፣ ምንም አናስታውሰውም ሊሉ ይችላሉ። ግን የሆነ ሪማይንደር ሲመጣ ብቅ እያለ የሚረብሽ አይነት ስሜት ሊኖራቸው ይችላል። ሌላኛው ዘዬ ደግሞ አንዳንዶቹ ሙሉ በሙሉ ሊክዱት ይችላሉ፣ ይሄ ዲና የምር ይሄ ደግሞ ምክንያቱ ምንድን ነው? ትራውማውን ሪፕረስ ስለሚያደርጉት ወይም ደግሞ ስለሚቃጉት ወደ ደመነፍሳዊ የስነ ልቦና ክፍል ወይም ደግሞ ወደ አንኮንሽስ ማይንድ ስለሚልኩት ላስታውሱ ይችላሉ፣ ሊክዱም ይችላሉ፣ ምንም አይነት ትራውማ እንዳልደረሰባቸው። አንዳንዶቹ ደግሞ ዲቴይሉን ለማውራት ሊችሉ ይችላሉ ማለት ነው። የተወሰኑት ደግሞ ቨልነረብል ሊሆኑ ይችላሉ ማለት ነው፣ የበለጠ ተጋላጭ ሊሆኑ ይችላሉ። አንዳንድ ሰው ደግሞ ከትራውማ በኋላ አይበገሬና ጽናት ያለው ሰው ሊሆን ይችላል። ሁሉም ትራውማ የደረሰበት ሰው ይሰበራል ማለት አይደለም። ከትራውማ በኋላ በጣም ሬዚሊያንት ሆነው ጽናት ኖሯቸው ህይወታቸውን መግፋት የሚችሉም እንዳሉ ልብ ማለት ያስፈልጋል ማለት ነው። ቅድም ላይ ስለ ፒቲኤስዲ ወይንም ደግሞ ስለ ድህረ ሰቀቀን ጭንቀት አንስተናል። ይሄኛው ብዙ ጊዜ የፒቲኤስዲ አንድ ወይ ሁለት ትራውማዎች ሊሆኑ ይችላሉ የሚያመጡት፣ ግን በተለይም ደግሞ በልጅነት ጊዜ የሚከሰቱ እና ደግሞ በተደጋጋሚ ጥቃት ውስጥ የሚያልፉ ሰዎች የሚያጋጥማቸው የአይምሮ ህመም አይነት ደግሞ አለ። ይህ የአይምሮ ህመም ኮምፕሌክስ ፒቲኤስዲ ወይንም ደግሞ ወደ አማርኛ ስንመልሰው የተወሳሰበ ድህረ ሰቀቀን ጭንቀት ልንለው እንችላለን ማለት ነው። ከፒቲኤስዲ ጋር ብዙ የሚያመሳስላቸው ነገር አለ፣ ይሄ ኮምፕሌክስ ፒቲኤስዲ ምንለው ማለት ነው። እስቲ የተወሰኑትን ለማየት ያክል አንድ ሰው ኮምፕሌክስ ፒቲኤስዲ ሲያጋጥመው ወይም ደግሞ እንዲያጋጥሙ የሚያደርጉ ነገሮች ምንድን ናቸው? በዋነኝነት በጣም ለተራዘመ ለረጅም ዓመታት አንዳንዴ እንሰማለን፣ በተለይም በልጅነታቸው በቅርብ ሰዎቻቸው ለረጅም ጊዜ የተደፈሩ አይነት ጾታዊ ትንኮሳ የደረሰባቸው ኔግሌክት ያጋጠማቸው የችላ የተባሉ ልጆች ወይንም ደግሞ የተለያየ አይነት ቶርቸር ያጋጠማቸው ከፍተኛ የሆነ ስቃይ ውስጥ ያለፉ ልጆች ልክ ካደጉ በኋላ የተለያዩ አይነት ምልክቶችን ሊያሳዩ ይችላሉ ማለት ነው። ምልክቶችን ወደ በኋላ ላይ እናያቸዋለን። እነዚህን አደጋዎች ያጋጠማቸውን ነገር ጠቅለል አድርገን ለማየት ያክል ይሄ አድቨርስ ቻይልድሁድ ኤክስፒሪየንስ ብለን ልንጠቅሰው እንችላለን ማለት ነው። ሶ በልጅነት የተከሰተ ችግር ያው ህፃናት ናቸው ማለት ይተውታል፣ ይረሱታል ብለው ሊያስቡ ይችላሉ አንዳንድ ሰዎች። ግን ምንድነው እውነታው? ህፃንም ቢሆኑ አንድ ህፃን ከሶስት ዓመቱ ጀምሮ ያለው ነገር ያስታውሳል ብለን አስባለን። ይሄ ኤፒሶዲክ ሚሞሪ የሚባለው ወይም ደግሞ ዲክለራቲቭ ሚሞሪ የሚባለው ስለ ራስ ማንነት ስለ ራስ የሚኖረን ሚሞሪ ከሶስት ዓመታችን ጀምሮ በደንብ ፎርም ይሆናል ይታሰባል እና
ሰው አያስታውሱትም ብሎ መደምደም በጣም የተሳሳተ አስተሳሰብ ነው ማለት ነው። ልጆች ቢሆኑም እያንዳንዷ የሚደርስባቸውን ነገር ሬጅስተር ያደርገዋል አይምሯቸው ማለት ነው። ኢቭን ከሶስት ዓመታቸው በኋላ በጨቅላነታቸው በጣም ህፃናት ሆነውም የሚደርስባቸው ነገሮች በተለይም ከአታችመንት ፊገራቸው ጋር ከእናት ወይ ከአባቶቻቸው ጋር የሚኖራቸው የተለያዩ አይነት ኤክስፒሪየንሶች ወይም ደግሞ አጋጣሚዎች ልጆቹ ላይ የሆነ ያክል ተጽዕኖ ይኖራል። እንደውም ምንድን ነው የሚባለው መሰለህ ፈርስት ትሪ ኦር ፋይቭ ይርስ የመጀመሪያዎቹ ሁለት ወይ ሶስት ምንድን ነው ሶስት ወይ አምስት ዓመታት ከተወለዱ በኋላ ማለት ነው ያሉት በጣም ወሳኝ ጊዜዎች ናቸው። ይሄ አታችመንት ፎርም የሚደረግበት ጊዜ አይደለም። ሶ በዛ ጊዜ የሚያጋጥሙ እያንዳንዱ ነገሮች የወደፊት ህይወታቸው ላይ የተለያዩ አይነት ጥላዎችን ሊያጠሉባቸው ይችላሉ እና ልጆችን ስናሳድግ ወይም ደግሞ ልጆችን ትሬት ስናደርግ በተቻለ መጠን ፍቅርን በጎነት ባለው መልኩ መሆን አለበት ማለት ነው። ሰው በልጅነት የሚከሰቱ ነገሮች ተጠረቃቅሞ ለተለያዩ አይነት የአእምሮ ህመሞች ሊዳርጉ ይችላሉ። ከነዚህ ውስጥ አንዱ ኮምፕሌክስ ፒቲኤስዲ ነው። ሰው ኮምፕሌክስ ፒቲኤስዲ ቅድም ያነሳናቸውም የተወሰኑ የፖስት ትራውማቲክ ስትረስ ዲስኦርደር ምልክቶችን ይጋራል። እነሱ ምልክቶች አልደግማቸውም። እነሱ ምልክቶች እንዳሉ ሆነው ግን ሌሎች አይነት ተጨማሪ ምልክቶች ሊኖሯቸው ይችላሉ። ለምሳሌ ይሄ ስሜታቸውን መቆጣጠር የማይችሉ አይነት ሰዎች ይሆናሉ ማለት ነው። በጣም ከፍተኛ የሆነ የስሜት መለዋወጥ የሚታይባቸው በሆነ ባለው ነው የሚያለቅሱ፣ በጣም የሚበሳጩ፣ ነገሮችን መቋቋም የማይችሉ ተሰባሪዎች ሊሆኑ ይችላሉ ማለት ነው። በተደጋጋሚ ራሳቸው ላይ ወይ ሌሎች ሰዎች ላይ ጉዳት የሚያደርሱ አይነት ሰዎች ሊሆኑ ይችላሉ። ለምሳሌ አንድ ታካሜን ማስታወሳት ምንድን ነው በልጅነቷ በቅርብ ሰዎቿ የመደፈር አደጋ ደረሰባት ማለት ነው። በጣም ህፃን ሆነ ለረጅም ጊዜ ረስቸዋለሁ ብላ ታስብ ነበር፣ ግን የሆነ ወቅት ጠብቆ የሆነ ሪማይንደር የሚያስታውሳት ነገር አጋጠማትና ልክ ያን አጋጣሚ ተከትሎ ይሄ የስሜት መረበሹ መጣ። የስሜት መረበሹ ከአቅሟ በላይ ስለሆነ ምን ታደርግ ነበር መሰለ፣ ራሷ ላይ ጉዳት ታደርስ ነበር በተለያዩ አይነት መንገዶች። አንዳንድ ሰዎችም አይተን ሊሆን ይችላል እጃቸው የሚቆርጡ ራሳቸው ላይ በተለያዩ በምላጭም በምንም ራሳቸው የሚቆርጡ ሰዎችን ልናይ እንችላለን። እና ይሄ ምናልባትም ከትራውማው ጋር የተገናኘ ሊሆን ይችላል ብለን እናስባለን። ስሜት አልባ የመሆን ነገር በጣም ይታይባቸዋል። በጣም ግዴለሾች ይሆናሉ። ካደጉ በኋላ ይሄ ሪሌሽንሽፖችን ለመፍጠር በጣም የሚቸገሩ አይነት ሰዎች ሊኖሩ ይችላሉ። በዋናነት እነዚህ አይነት ሰዎች ይሄ ዘላቂ የሆነ ጓደኝነት አይኖራቸውም። ፍቅር ጓደኛም ይዘው ረጅም ጊዜ መቆየት ይቸገራሉ። በጣም በጣም ከፍተኛ ፈተና ነው የሚያጋጥማቸው እዚህ ላይ ማለት ነው። ኢንተርፐርሰናል ሪሌሽንሽፕ ላይ በጣም ከፍተኛ የሆነ ችግር ያጋጥማቸዋል ማለት ነው። በተደጋጋሚ ራሳቸውን ለማጥፋት ሊሞክሩ ይችላሉ። በጣም ከፍተኛ የሆነ ሱስ ሊጋለጡ ይችላሉ። የድብርት አይነት ስሜት፣ የሳይኮሲስ ምንድን ነው ሃሉሲኔሽን ኢንደሉዥን የምንላቸው አይነት ምልክቶችም ሊታዩ ይችላሉ። የተለያዩ አይነት አካላዊ ምልክቶችን ሊያሳዩ ይችላሉ። እነዚህ ነገሮች በሙሉ ተደምረው ነው ማለት ነው ይሄ ኮምፕሌክስ ፒቲኤስዲ የሚለውን ህመም የሚፈጥሩት ማለት ነው። አስተውለን ከሆነ ይሄ ከቦርደር ላይን ፐርሰናሊቲ ዲስኦርደር ጋር በጣም የሚመሳሰል ነገር አለው። ምናልባት ለመለየት በጣም ያስቸግር ይችላል። ሁለቶቹን ለመለየት አስፈላጊውን የሆነ መጠይቅ ማድረግ ሊያስፈልግ ይችላል ማለት ነው። ህፃናት ላይም የትራውማው በተለያየ መንገድ ራሱን ሊገልጥ ይችላል። እንግዲህ ህጻናት ልክ እንደ አዋቂዎች ያጋጠማቸውን ነገር አፍ አውጥተው ላይናገሩ ይችላሉ፣ ግን በተለያዩ ምልክቶቻቸው ዲቴክት ማድረግ እንችላለን። ለምሳሌ ትምህርታቸው ላይ በጣም መድከም ሊጀምሩ ይችላሉ። ባህሪያቸው ሊለወጥ ይችላል። አንዳንዴ ጉርምስና ነው ብለን የተሆነው ነገር ምናልባት ከትራውማ ጋር የተገናኘ ሊሆን ይችላል። ስለዚህ ነገሮችን በአጽንኦት መመልከት ሊያስፈልገን ይችላል። አልጋቸው ላይ ሊሸኑ ይችላሉ። ለምሳሌ የአስር ዓመት ልጅ አልጋ ላይ እንዲሸና ኤክስፔክት አናደርግም፣ ግን ከትራውማ በኋላ ሪግረስ ሊያደርግ ይችላል ማለት ነው። ልክ እንደ ህፃን ሊሆን ይችላል። ሴፍቲ ስለማይሰማ ልክ የህፃን አይነት ባህሪ ወደ ማሳየት ሊሄድ ይችላል ማለት ነው። ራሱን ማግለል ሊጀምር ይችላል እና የመሳሰሉት ምልክቶች ህፃናት ላይ ካየን ምናልባት ትራውማ አጋጥሟቸው ሊሆን ይችላል፣ ጥቃት አጋጥሟቸው ሊሆን ይችላል ብለን ማሰብ ይኖርብናል። ጎርመስ ያሉ ልጆች ላይም የሚታይ ነገር አለ። በተለይም ራሳቸውን ከአስጨናቂ ስሜት ለመደበቅ ሲሉ ወደ ሱስ ሊሄዱ ይችላሉ። አላስፈላጊ አይነት አመጋገብ ሊያሳዩ ይችላሉ። በተለይም ሴቶች በጣም ከፍተኛ ጭንቀት ሲሰማቸው ስሜታቸውን ለመደበቅ በጣም ብዙ መብላት ሊጀምሩ ይችላሉ ማለት ነው። የጤናማ ያልሆነ አመጋገብ ሊያሳዩ ይችላሉ። ራሳቸው ላይ ጉዳት ሊያደርሱ ይችላሉ። ቅድምም እንዳነሳሁት እጃቸውን የመቁረጥ ነገር ሊኖራቸው ይችላል።
ስንጠይቃቸው የተለያየ ምክንያት ይነግሩ ልጃቸው የሚቆርጡበትን ማለት ነው። በጣም አግሬሲቭ ሊሆን ይችላሉ። እና እነዚህን አይነት ምልክቶች ካየን ምናልባት ያ ሰው የሆነ ትራውማ አጋጥሞት ሊሆን ይችላል ብሎ መጠርጠሩ ያስፈልጋል ማለት ነው። አንድም እንደ ባለሙያ አንድም እንደ ቤተሰብ ማለት ነው። ሰፊ ሀሳቦችን ነው እያነሳልን ያለ ነው ዶክተር። ሕክምናም ስለሚያስፈልገው ጭምር ነው። ምልክቱን ታይቶ ይህ ሰው የአእምሮ መታወክ ነው እንግዲህ ቁስል፣ የአካል ቁስል አብሮን ሊቆይ ይችላል። የአእምሮ ቁስልም አብሮን ከቆየ ህይወታችን፣ ማህበራዊነታችን፣ ብዙ ነገሮቻችን ነው ሊያውክ የሚችለው እና እስኪ ከዚህ ጋር ደግሞ አያይዘን እስኪ ጉዳቱ እንመልከተው። ሰዎች ትራውማ ሲያጋጥማቸው፣ የአእምሮ መታወክ ሲያጋጥማቸው ከአደጋ በኋላ የሚከሰት ነው ብለህ ቀደም ብለህ እያነሳልን ነበረ። ትራውማ ለማለት አደጋ መኖር አለበት፣ ከአደጋ በኋላ የሚፈጠር የአእምሮ መታወክ ነው የሚል ሀሳቦችንም እያነሳልን ነበር እና ምን አይነት ጉዳት ያስከትላል በግለሰብ ደረጃ እንደ ማህበረሰብ? በተለይ ደግሞ አንዳንድ ጊዜ ማህበረሰብ ይህ የወል ትራውማውን እንደ ቡድን የአእምሮ መታወኩን በአግባቡ ማስተናገድ ካልቻለ ምን አይነት ጉዳቶች ሊያጋጥሙ ይችላሉ? ስለዚህ በግለሰብ ደረጃም እንደ ማህበረሰብም እነዚህ ሀሳቦችን እስኪ እንመልከታቸው ዶክተር። እንግዲህ አንድ አደጋ መድረሱም እንደው በግለሰቡ ደረጃ ብቻ ችግሩ የሚቀር አይደለም። ቤተሰብም ሀገርም እንደ ሀገር የምታጣውና የምትጎዳው ነገር ሊኖር ይችላል። ሰው አንድ ሰው አደጋ ከደረሰበት በኋላ ለተለያዩ አይነት የአእምሮ መቃወሶች ሊዳረግ ይችላል። ይሄ እንግዲህ በደንብም በተለያዩ አርቲክሎች በተለያዩ ጽሁፎች የተነሳ ጉዳይ ነው። ኦልሞስት ብዙ የአእምሮ ህመሞች አስተውለ ከሆነ ብዙ የአእምሮ ህመሞች ድብርትን በለው፣ ጭንቀትን በለው፣ የባህሪ መዛነፍን በለው፣ የእጽ ተጠቃሚነትን በለው ብዙዎቹ እንደ አጋላጭ ምክንያት እንደ ፕሪዲስፖዚንግ ፋክተር አደጋ አላቸው። ከበስተጀርባቸው አደጋ የሚባል ነገር አለ። በአደጋ ውስጥ ያለፉ ሰዎች ለተለያዩ አይነት አእምሯዊ፣ ስነ ልቦናዊ፣ አካላዊ ህመሞች ተጋላጭ ይሆናሉ። ምናልባት ይህንን በጣም ሰፋ አድርጎ ለማየት ያክል እስቲ ቅድም ያነሳሁትን መጽሐፍ በደንብ በጥልቀት ነው ስለ ትራውማ የሚያነሳው እና ይሄ ከርዕሱም እንደምንረዳው ቦዲ ኬፕስ ዘ ስኮር ነው የሚለው እና እያንዳንዷ ያጋጠመችን የህይወት ውጣ ውረድ ወይም ደግሞ ከፍ ሲልም ትራውማ አይዘር በስነ ልቦናችን ደረጃ ወይንም ደግሞ አለፍ ሲልም ሰውነታችን እያንዳንዷን ነገር እየመዘገበ ያስቀራል። ሪዞልቭ ካላደረገ፣ መፈታት ካልቻለ፣ መፍትሄ ካልተበጀለት በጊዜ ሂደት ወይ በስነ ልቦናዊ ቀውሶች ወይም ደግሞ በአካላዊ ህመሞች መገለጡ አይቀርም። ብዙ ሰዎችን እንደው አይተከን በተለይም ይሄ አዳልትሁድ ላይ ያሉ ሰዎች የተለያዩ አይነት ህመሞችን ይዘው ሊመጡ ይችላሉ፣ ወይ ወደ ስነ ልቦና ሐኪም ጋር ወደ አይምሮ ሐኪም ጋር ወይም ደግሞ ወደ ተለያዩ ህክምና ተቋማት እና አንዳንዴ ሜዲካል ኤክስፕሌን መደረግ ያልቻሉ ነገሮችን ካስተዋልን እንደው ትራውማ አለ ወይ የሚለውን መጠየቁ አይከፋም። ምክንያቱም በአካላዊ ምልክቶችም ሊገለጥ ይችላል፣ በተለያዩ ነገሮች ማለት ነው። ለኦቢሲቲ ሊያጋለጥ ይችላል። ለተለያዩ አይነት ነን ኮሚኒኬብል ህመሞችም ሊጋለጡ ይችላሉ። ምክንያቱም ይሄ ክሮኒክ የሆነ ስትረስ ካለ ስትረስ ሆርሞኖች ያለማቋረጥ ይመነጫሉ ማለት ነው። እነዚህ ስትረስ ሆርሞኖች ደግሞ የተለያዩ አይነት የአካል ክፍሎቻችንን ለተለያዩ አይነት ጫናዎች በመዳረግ ለህመሞች ሊያጋለጡን ይችላሉ እና ለአካላዊ ህመምም ሊጋለጡ ይችላሉ እነዚህ ሰዎች። ሌላው የማህበራዊ ህይወታቸው ያልተረጋጋም ሊሆን ይችላል እነዚህ ሰዎች ማለት ነው። ትዳር ላይ ብዙ ጊዜ ሊቸገሩ ይችላሉ። ቤተሰብ ለመመስረት ሊቸገሩ ይችላሉ። ይህም ካጋጠማቸው ነገር አንጻር ማለት ነው። አደጋ ከደረሰ በኋላ አንደኛው የሚሸረሸረው ነገር ይሄ ትረስት ሌሎችን ማመን ለመቻል ይቸገራሉ ማለት ነው። ሰው ትረስት ከሌለ ደግሞ ከሌሎች ሰዎች ጋር ይሄ ወዳጅነት ወይም ደግሞ ግንኙነትን ለመፍጠር ሊቸገሩ ይችላሉ። ከእነዚህ ግንኙነቶች ደግሞ አንደኛው ምንድን ነው? ትዳር ነው። ሰው ትዳር ላይ በብዛት ሊቸገሩ ይችላሉ። ትዳር ውስጥ ከገቡ በኋላ ይሄ አንስቴብል የመሆን ቻንስ ሊኖር ይችላል ትዳራቸው ማለት ነው። ሰው ዘርፈ ብዙ የሆኑ ችግሮችን ሊያመጣ ይችላል ማለት ነው። ትራውማ በአንድ ነገር ላይ ብቻ ታቅቦ የሚቀር ነገር አይደለም። ብዙ የህይወት መስኮቻችንን ሊጎዳ የሚችል ነገር ነው፣ ያው መፍትሄ ካላገኘ ማለት ነው። ትራውማ ብቻውን አይደለም ችግር የሚፈጥረው፣ ግን ይሄ አንሪዞልቭድ የሆነ ትራውማ፣ መፍትሄ ያላገኘ አይነት ትራውማ፣ አብሮን የዘለቀ አብሮን የኖረ አይነት ትራውማ እንደዚህ አይነት ችግሮችን ሊያመጣ ይችላል። እንደ ማህበረሰብ ምን አይነት ጉዳት ያመጣል የሚለውን ከተመለከትን እንግዲህ የተለያዩ አይነት ትራውማዎች ውስጥ ያለፉ ለምሳሌ እንደ ኤግዛምፕል ለማንሳት ብዙ አርቲክሎች ላይ ይሄ ዲሞክራቲክ ሪፐብሊክ ኮንጎ እንደ ምሳሌ ትጠቀሳለች በብዛት ማለት ነው። እዛ ላይ ያለው የእርስ በርስ ጦርነቱ
መፈናቀሉ፣ አለመረጋጋቱ ሀገሪቷን ብዙ ዋጋ አስከፍሏታል። ዜጎቿ እንዳይረጋጉ ከማድረግም አልፎ ሀገሪቷ እንደ ሀገር ብዙ ዋጋን እንድትከፍል፣ እንደ ሀገር ለመጽናት እንድትንገዳገድ፣ ማህበራዊ እሴቶችን ለማስጠበቅ የተቸገረ አይነት ማህበረሰብ እንዲኖር የተለያዩ አይነት ችግሮችን ፈጥሯል እና በጊዜ ሂደት ያው ድህነትም ይመጣል። ድህነት ጋር ተያይዘው ደግሞ የሚመጡ ብዙ አይነት ችግሮች ይመጣሉ። የእርስ በርስ ጦርነቶች በየጊዜው ይነሳሉ። ምክንያቱም ትርክቶቹ መፍትሄ ስላላገኙ ይሄ የእርስ በርስ ጦርነቱ እየቀጠለ ይሄዳል ማለት ነው እና እንደ ሀገርም እንደ ግለሰብም እንደ ማህበረሰብም ብዙ ዋጋ ሊያስከፍል የሚችል ችግር ነው ማለት ነው ትራውማ። ውድ ተመልካቾቻችን ዛሬ በህይወት ግዙፍ ፕሮግራማችን ሰፋ ያለ ሀሳብ እያገኛችሁ እንደሆነ ተስፋ እናደርጋለን። በዛሬ በህይወት ግዙፍ ፕሮግራማችን ከዶክተር እስጢፋኖስ እንዳላማው ጋር የአእምሮ ሐኪም ከሆኑት ጋር ስለ ድህረ አደጋ የአእምሮ መታወክ እንግዲህ የተለያየ ስያሜ ይሰጠዋል። ቀደም ብሎ ዶክተርም ሲያነሳ እንደነበረው ድህረ አደጋ ሰቀቀን የአእምሮ መታወክ ሰቀቀን ጋር እንደሚገኝ እያነሱልን ነበርና እኛ ራሳችንን እንድንመለከተው መፍትሄዎችን እንድንሻ ነውና ይህን ሀሳብ እያነሳን ጥሩ ቆይታ እያደረግን እንገኛለን። አሁን እናንተ ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ከአፍታ በኋላ ደግሞ ተመልሰን እንገናኛለን። የህይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ ቴሌቪዥን ፕሮግራም። በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የህይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የህይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የህይወት ገጾች ተመልሰን ተገናኝተናል። ፕሮግራማችን የህይወት ገጾች ፕሮግራም ነው። በስነ ልቦና በአእምሮ ጤናና ማህበራዊ ጉዳዮች ላይ ሀሳባችን ሁሌም ወደ እናንተ እናደርሳለን፣ እንግዶችን እየጋበዝን። ፕሮግራማችን ዘወትር ቅዳሜ ከ4 ሰዓት እስከ 5 ሰዓት እንዲሁም በድጋሜ ሐሙስ ከ11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። ማክሰኞ ማታ ከ5 ሰዓት እስከ 6 ሰዓት መከታተል ትችላላችሁ። ዛሬ ደግሞ ስለ ድህረ አደጋ የአእምሮ መታወክ ከዶክተር እስጢፋኖስ እንዳላማው ጋር አንስተን ውይይት እያደረግን እንገኛለን። አሁንም ከኛ ጋር ሁኑ። ዶክተር እስቲ ወደ መጨረሻው ሀሳባችን እንምጣ። መታከም ይገባዋል ይህ ድህረ አደጋ የአእምሮ መታወክ በግለሰብ ደረጃ ሲከሰት፣ እንደ ማህበረሰብ ደግሞ ሲከሰት ማህበረሰብንም ነው የሚጎዳው፣ ግለሰብንም ይጎዳ፣ ሰፊ ጉዳት ይኖረዋልና እንደው ህክምናው ምን መሆን ይገባዋል? እነዚህ ህክምናዎችን ስናነሳ አያይዘን ማንሳት የምንፈልገዋቸው ሀሳቦች ይኖራሉ። ማለት በግለሰብ ደረጃ እንዴት ነው መታከም ያለበት? አንድ ግለሰብ የአእምሮ መታወክ ሲያጋጥመው እንዴት ነው መታከም ያለበት? እንደ ማህበረሰብስ በብዙ ቀውስ ውስጥ ስንሆን እና የአእምሮ መታወክ ደግሞ ሲያጋጥመን እንዴት ነው መታከም የሚገባን? እንዴት ነው መፍትሄ መፈለግ የሚገባን? የሚሉትን ሀሳቦች እናንሳ። ምክንያቱም ቀደም ብለህ አንተ እያነሳልን ነበረ፣ ይህ ድህረ አደጋ የአእምሮ መታወክ በግለሰብ ደረጃ የሚሆን እንደ ማህበረሰብ፣ በማህበረሰብ ደረጃ ከተከሰተ በአግባቡ ማስተናገድ ካልቻልን ካልፈታ ነው ትውልድ ተሻጋሪ ትራውማ ይሆናል፣ ከትውልድ ትውልድ ይሸጋግራል እያልክም እያነሳልን ነበረ እና ያም እንዳይፈጠር እንደ ማህበረሰብን የተረጋጋ ማህበረሰብ ከመፍጠር አንጻር እንደ ግለሰብ በተመሳሳይ ሁኔታ ጤናማ አእምሮ ከመፍጠር አንጻር ህክምናው ምንድን ነው ትላለ ዶክተር? መልካም። ህክምናው እንግዲህ ጠቅለል አድርገን ስንመለከት ይሄ ትራውማ ኢንፎርሚድ ኬር ይባላል። አንድ ሰው ከአደጋ በኋላ ወደ ህክምና ተቋም ሲሄድ ህክምናውን በሶስት አይነት መንገድ በሶስት ደረጃዎች ነው ማለት ነው የምንሰጠው። የመጀመሪያው ይሄ ሴፍቲ ኤንድ ስታብላይዜሽን ይባላል። እንግዲህ ትራውማ ያጋጠመው ሰው ሴፍቲ ኢሹ አለበት ማለት የደህንነት ስጋት ውስጥ ነው የሚኖረው። ለዛም ነው ብዙ ጊዜ የሚበረግገው። ትውስታዎቹ ያስበረግጉታል። ፍላሽባኩ እየመጣ ይሄ ድቅን የሚለው ነገር እየመጣ ይረብሸዋል። አካባቢዎቹ ያን ነገር ትራውማውን የሚያስታውሱ ማንኛውም ነገሮች ያስበረግጓቸዋል እና ያን የደህንነት ስሜት ለማምጣት እንሰራለን ማለት ነው። ይሄ ነው ሴፍቲ ኤንድ ስታብላይዜሽን የሚባለው፣ ሰውየውን ማረጋጋት። በዚህኛው ስቴጅ ላይ ምናልባት አንዳንድ መድኃኒቶችን ሊታዘዙ ይችላሉ እንደየምልክቶቹ ማለት ነው። ለምሳሌ እንቅልፍ ችግር ካለ ለተወሰነ ጊዜ እንቅልፍ ኪኒን ሊሰጥ ይችላል። ጭንቀትና የድብርት ስሜት ካለ የጸረ ድብርት መድኃኒቶች ሊሰጡ ይችላሉ።
ሌላ የሴፍቲ ኢሹዎች ካሉ ከተለያዩ ባለድርሻ አካላት ጋር ተነጋግሮ ከቤተሰብም ጋር ሊሆን ይችላል፣ ከሶሻል ወርከሮች ጋር ተነጋግሮ ሊሆን ይችላል፣ ከህግ አካላት ጋርም ተነጋግሮ የተለያዩ አይነት የሴፍቲ ሜዥሮችን ወይም ደግሞ የዛን ሰው ደህንነት ሊያስጠብቁ ይችላሉ ብለን እናስባቸው ነገሮችን ለማምጣት እንሰራለን ማለት ነው። ልክ የሴፍቲ ኢሹ ከተፈታ በኋላ እና ስቴብል ከሆኑ ከተረጋጉ በኋላ ወደ ቀጣዩ ህክምና ደረጃ ያልፋሉ ማለት ነው። ቀጣዩ የህክምና ደረጃ እንግዲህ ትውስታዎች፣ እንግዲህ ቅድም ያነሳናቸው ነገሮች አሉ አይደለ? የትራውማቲክ ሚሞሪ ወይም ደግሞ አንድ ሰው ከአደጋው በኋላ የሚኖረው ትውስታ ከመደበኛው ትውስታ የተለየ ነው የሚሆን። እነዚህ ትራውማቲክ ሚሞሪ ሆት ሚሞሪ ነው የሚባሉት። በጣም ብትንትን ያሉ ያልተሰነዱ፣ እዚህ ሚዛም ያሉ እና ብዙ ጊዜ ትውስታዎቹ ሲመጡ የሚረብሹ አይነት ናቸው። ሌላ መደበኛ ትውስታ ለምሳሌ የሻምባው የት ተወለደ የታደገ የሚለውን ስጠይቅ የምትነግረኝ ምናልባት ይሄ ሳትረበሽ ረጋ ብለህ እዚህ ተወለድኩ፣ እዚህ ሀገር አደግኩ፣ እንደዚህ ሆንኩ፣ እንደዚህ ሆንኩ ብለህ ያለምንም መረበሽ ወይ አንዳንዶችንም በደስታ ስሜት ውስጥ ሆነ ነው የምትነግረኝ። ግን ትራውማቲክ ሚሞሪዎች ምን ይሆናሉ መሰለ፣ ውስጣቸው ላይ ኢሞሽናል ካምፖነንት አለ። በጣም የሚፋጁ ናቸው፣ የሚረብሹ ናቸው። እና እነሱ ሚሞሪዎች አንድን ሪፕረስ ተደርገዋል፣ ማለትም ተቀብረዋል ወደ ደመነፍሳዊ የስነ ልቦና ክፍላችን፣ ወይንም ደግሞ ልክ ዲሶሴትድ ሆነዋል ማለት ቁርጥርጥርጥ ተደርገው ተሰድረዋል ማለት ነው። እነሱን ሰብሰብ አድርጎ ፈርጅ የማስያዝ ስራ ይሰራል ማለት ነው። ይሄ የህክምና ሂደት ምን ይባላል? ወርኪንግ ሶ ሪመምበሪንግ ይባላል፣ ወይም ደግሞ ትውስታዎችን በአግባቡ መሰነድ ማለት ነው። እዚህኛው ስቴጅ ላይ የተለያዩ አይነት ህክምናዎችን የተለያዩ አይነት የስነ ልቦና ህክምናዎችን እንጠቀማለን። ከነዚህ ውስጥ አንዱ ይሄ ናሬቲቭ ኤክስፖዠር ቴራፒ የሚባለው ከውልደታቸው ጀምሮ ያለውን የህይወታቸው ምዕራፍ አንድ በአንድ እንዲተርኩልን በማድረግ በዋነኝነት ግን ትራውማ አካባቢ ያለውን ነገር በደንብ ናሬት እንዲያደርጉልን እንዲተርኩልን በማድረግ የእነሱ አንድ ስቶሪ አድርገው እንዲቀበሉት የማድረግ ስራ ነው ማለት ነው። ይሄ ናሬቲቭ ኤክስፖዠር ቴራፒ የራሱ የሆኑ ቴክኒኮች አሉ። በጣም ኢፌክቲቭ ነው። ብዙዎቹ ከናሬቲቭ ኤክስፖዠር ቴራፒ በኋላ ይሄ የሚፋጀው አይነት ውስጣቸው ረገብ ብሎ ቀዝቀዝ ብሎ መደበኛ ህይወታቸውን መቀጠል ይችላሉ ማለት ነው። ሌሎች ብዙ አይነት የቴራፒ አይነቶች አሉ። እንግዲህ እንደየሰው ይለያያል ማለት ነው። ሶስተኛው የትራውማ ኢንፎርምድ ኬር ህክምና ደረጃ ይሄ ሪኢንቴግሬሽን የምንለው ነው። ሪኢንቴግሬሽን ማለት እነዚህ ሰዎች እንግዲህ ለረጅም ጊዜ ከማህበረሰቡ የተገለሉ አንድም ከሴፍቲ አንጻር ሴፍ ስለማይሆኑ ማለት ነው፣ ወይንም ደግሞ ከማህበረሰቡን በማህበረሰቡ ላይ ቂም በመያዝም ሊሆን ይችላል። ብቻ በተለያዩ ምክንያት ወይም ደግሞ ይሄ ዲፕረስድ ስለሆኑ እና ይሄ ኔጌቲቭ ሰምተም ያልናቸው ስሜት ማጣቱ ስሜት አልባ መሆኑ ምናምን ከማህበረሰቡ በጣም ስለሚያርቃቸው የተገለሉ ሊሆኑ ይችላሉ እና በተቻለ መጠን ወደ ማህበረሰቡ ተቀላቅለው መደበኛ ህይወታቸውን እንዲመሩ የማስቻል ስራ በዚህኛው የህክምና ምዕራፍ ላይ ወይም ደግሞ ሪኢንቴግሬሽን በምንለው የህክምና ምዕራፍ ላይ ይሰጣል ማለት ነው። ስለዚህ በሶስት ደረጃዎች ህክምናውን መስጠት እንችላለን ማለት ነው። እንደ ማህበረሰብ ያጋጠሙንን ትራውማዎችም እንዴት መፍታት አለብን የሚለው ላይ የተወሰነ ነጥብ ለመጨመር ያክል የተለያዩ ሀገራትን ኤክስፒሪየንስ እዚህ ጋር መጥቀስ እንችላለን። ለምሳሌ የሩዋንዳን መጥቀስ እንችላለን፣ የደቡብ አፍሪካን ማንሳት እንችላለን። እና እነዚህ ሀገራት ያጋጠሟቸውን ትራውማዎች ያጋጠሟቸውን እንደ ማህበረሰብ ያጋጠሟቸውን ሰቀቀኖች እንዴት አለፉ ካልን ይሄ በፒስ ኤንድ ሪኮንሲሌሽን መሰረት ነው ማለት በቃ ሰላም የሁሉም ነገር መሰረት ነው እና ሰላምን ለማምጣት ነው የሰሩት ማለት ነው። ከትራውማ በኋላ ትራንስፎርም እንዲያደርጉ ወደ መደበኛ ሀገራዊ ይዘታቸው እንዲመለሱ ያደረጋቸው ይቅር መባባሉ ነው እና ይቅር ማለት በጣም ትልቅ የሆነ ሀገራዊ ፋይዳ ትልቅ የሆነ ፋይዳ ያለው ነገር እንደሆነ መገንዘብ ይኖርብናል። መልካም እንግዲህ ዶክተር፣ ዛሬ በህይወት ገጾች ፕሮግራማችን ስለ ድህረ አደጋ የአእምሮ መታወክ ወይም ድህረ አደጋ ጭንቀት እና ህክምናውን በተመለከተ በህይወት ገጾች ፕሮግራማችን ተገኝተህ ሰፊ ቆይታ ስላደረግን በተመልካቻችን ስም እጅግ አድርገን ነው የምናመሰግነው። ከልብ እናመሰግንሃለን። እናንተም እድሉን ሰጣችሁኝ በዚህ በጣም ወቅታዊ በሆነ እና ጠቃሚ በሆነ ርዕሰ ጉዳይ ላይ ሀሳቤን እንዳካፍል ስላደረጋችሁኝ በጣም አመሰግናለሁ። ውድ ተመልካቾቻችን፣ ዛሬ በህይወት ገጾች ፕሮግራማችን ድህረ አደጋ
የአእምሮ መታወክና ሕክምናውን በተመለከተ ከዶክተር እስጢፋኖስ እንዳላማው ጋር ያደረግነው ቆይታ ይህን ይመስል ነበር። ዶክተር እስጢፋኖስ እንዳላማው በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የአእምሮ ሕክምና ስፔሻሊስት ናቸው። ዛሬ በህይወት ገጾች ፕሮግራማችን ደግሞ ሰፊ ትምህርት ሰጥተውናል። እናንተ ማፍራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ፕሮግራሙን በማዘጋጀት እኔ ሻምባ ወርቄ ከመላ የስርጭት ባለሙያዎች ጋር አብረን ቆይታ አደረግን። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ጤና ይስጥልን።